ወዳጆች ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ላይክ በማድረግ እንድትገበዙ ገበዝኳችሁ። ላይክም ሼርም እንዳይረሳ። ዛሬ ሰዓት እናፊ ከሚለው መጽሐፍ ላይ ሹገር ዳዲዎችን መጅናን መጥለው አንደት ነው እና ወደ ታሪኳ ሳሪስ አካባቢ ነው ያለሁት። የቡና ቤት ደንበኞች አብዛኞቹ በእድሜ ጠና ያሉ ናቸው ለማለት ይቻላል። ጦረተኞች፣ በግል የጥበቃ ስራ ላይ የተሰማሩ የህግ አማካሪዎችና ደላሎች ይበዙበታል። የተለያየነት ባርኔጣ ካቦርታ የለበሱ በእድሜ ጠና ያሉ ተስተናጋዶች ቤቱ ሞልቶታል። የሽማግሌ ጨዋታ አይጠገብም። በተለይም አንዲት ሰው ካገኙ ያለፈውን ጊዜ መጠረቅ ይቀናቸዋል። ስላሳለፉት ሁሉ ደረጃ በደረጃ ይተነፍሳሉ። ሴቶቹ ደግሞ የተለያዩ ናቸው። በጣም ወጣት የሆኑ አሉ። እንደ ተስተናጋጅ ባይሆኑ ከሌሎች የቡና ቤት ሴቶች በእድሜ ጠና ያሉ ይታያሉ። የ23 ዓመቷ ሚሚ ደግሞ በእድሜ ጠና ያሉ ምርጫው አድርጋ ትንቀሳቀሳለች። ሽማግሌዎች ምርጫዎቿ ናቸው። አጠገቧ የተቀመጡት አባት ቆፍጣና ናቸው። ካቦርታቸው፣ ባርኔጣቸው ልዩ ነው። ሽቷቸው ከሩቅ ይጠራል። ያለፈውን ታሪክ ማውራት አይታክታቸው። ግን እኮ እዚህ ቡና ቤት ብዙዎቹ በእድሜ ጠና ያሉ ናቸው የሚስተናገዱት። እዚህ ቡና ቤት መስራት ያዋጣል ብዬ ጨዋታ ጀመርኩኝ። የኔ ምርጫ ሽማግሌ ስለሆኑ ተቸግሬ አላውቅም። በገቢ እኮ የተሻለ እንጂ አያንስም። ሌላ ቦታ ወጣቶች የሚዝናኑበት ቦታ ብትሄድ ትርፉ ጠርሙስና ብርጭቆ መወራወር ነው። እዚህ እኮ ሰላም ነው። እኔ በጣም ደስ ብሎኝ ነው የምሰራው አለች። ስራ ከጀመርሽ ስንት ዓመት ሆነሽ አልኳት። እኔም በማስከተል በጣም ልጅ ሆኜ ነው የጀመርኩት። የአዲስ አበባ ልጅ አይደለሽም በማለት ጥያቄን አስከተልኩ። የአዲስ አበባ ልጅ እንኳን አይደለም። የአዲስ አበባ ልጅ እኮ እዚህ አዲስ አበባ አትሰራም። አዲስ አበባ ያለ ነው የክፍለ ሀገር ልጆች ነው። የአዲስ አበባ ልጆች ደግሞ ወጣ ብለው ይሰራሉ። የአንቺ የትውልድ ቦታ ታዲያ የት ነው ብዬ ጥያቄ ለጠቁኝ። የእኔ አገር ጎንደር ነው፣ ደባርቅ አካባቢ ነው የተወለድኩት። እንዴት ወደ አዲስ አበባ መጣሽ ብዬ ጥያቄን አስከትል። አጎቴ ነው አስተምርሻለሁ ብሎ ያመጣኝ። አዲስ አበባ እንደመጣው ከአጎቴ ሚስት ጋር መስማማት አልቻልኩም። የመጣሁት ለትምህርት ቢሆንም የቤት ሰራተኛ ሆኜ የቀረው አጎቴ ሹፌር ስለሆነ ብዙ የሚያውቀው ነገር የለም። በጣም ነበር ህይወት ያስጠላኝ። የአጎቴ ልጆች ትምህርት ቤት ሲሄዱ እኔ አልሄድም ነበር። በቃ በሰራተኝነት ለማገልገል የመጣው እንጂ ለትምህርት ከሀገሬ የመጣው አልመስልሽ አለኝ። በጣም መረረ። ከዛሬ ነገ ህይወቴ ተስተካክሎ ወደ ትምህርት ተመልሼ ሰው ሆናለሁ የሚል ህልሜ በአንድ ጊዜ ተበላሸ። አጎቴ ከሄደበት ክፍለ ሀገር ሳይመለስ ቤቱን ለቅቄ ወጣሁ። አንድ ደላላ አገኘውና ስራ መቀጠል እፈልጋለሁ አልኩት። እኔ ለመስራት ያሰብኩት የቤት ሰራተኝነት ነበር። ደላላው ግን የቤት ሰራተኛ ለአንቺ አይሆንም፣ አንድ ስራ አስቀጥርሻለሁ አለኝ። ከቤት ከወጣ በኋላ ደላላው የፓርኪንግ ስራ አግኝቼልሻለሁ፣ ደሞዙ በእርግጥ ትንሽ ነው፣ ነገር ግን አንዳንድ ጊዜ ቲፕ ይሰጡሻል፣ ትሰሪያለሽ አለኝ። ደሞዙ የሚረባ አልነበረ። ቤት ተከራይቼ ልኖር ብል እንኳን በጣም እንደሚከብድ ሲገባኝ በዚህ ደሞዝ እንዴት እኖራለሁ? የቤት ሰራተኝነት ይሻለኛል አልኩት። ምክንያቱም የት አድራለሁ? እባክን የቤት ሰራተኝነት ይሻለኛል ብዬ ለመንኩ። እርሱ ግን እዚህ ፓርኪንግ ስራ ይሻልሻል፣ አንድ ጥሩ ሰው ተጠግተሽ መኖር እንደምች ነገር። ሁኔታውን ተቀበልኩና የፓርኪንግ ስራ መስራት ጀመርኩ። የት እያደርሽ ብዬ ጠየኳት። ከደላላ ጋር በተስማማነው መሰረት ስራዬን ጨርሼ ከምሽቱ 12 ሰዓት ወደ ተባለው ሰው እየሄድኩ ማደር ጀመርኩ። ሰውየው ምን አይነት ነበር አልኳት። ሰውየው ጠና ያሉ ናቸው። እንደሚመስለኝ ከክፍለ ሀገር ጥሩ ንግድ የሚያንቀሳቀሱ የክፍለ ሀገር ሰው ናቸው። አግባብ ስምምነታችሁ እንዴት ነበር አልኳት። እኔ ስገባ ሰውየው የሰው ሀገር ሰው ስለሆነ አንዳንድ ስራዎችን እየሰራ በትርፍ ሰዓት እንደ ሰራተኛ ላገለግለው ነበር። ስንት እየተከፈለሽ? ክፍያው ችግር አልነበረም። በወር 1500 እንዲከፍለ ነበር ስምምነታችን። ይህ ደግሞ ለእኔ በቂ ነው፣ ምክንያቱም ለምግብ አላወጣም። ሰውየው በጣም የተከበሩ ነጋዴ ናቸው። አንዳንዴ ምግብ እያበሰልኩላችሁ መኖር ጀመረ። ደላላው በትርፍ ሰዓትሽ ትሰሪያለሽ፣ ህይወትሽ ይቀየራል ብሎኝ ስለነበር ደስ ብሎኝ ነበር የምሰራው። የተባሉ ሰው ትልቅ ሰው ናቸው? በጣም ትልቅ ሰው ናቸው። ከዚያም ወደ እርሳቸው ቤት ገባሽ?
አዎ ገባሁኝ። ፓርኪንጉን እየሰራው ማታ ማታ እርሳቸው ቤት ገብቼ አድራለሁ። የመጀመሪያዎቹ ሳምንታት ሰውየው ክፍለ ሀገር ነበሩ። ቤቱ ሁሉ ነገር የተሟላ ነበር። የሚያስፈልግም ምግቤን አብስዬ እየበላው ህይወቴ መስመር ያዘ። እኔም በጣም ተደስቼ መኖር ጀመርኩኝ። ሰውየው ከመጡ ከሁለት ሳምንት አለፋቸው። እኔም ስራ ጥሩ ሆነ። ፓርኪንግ ስራ እንደጀመርኩኝ የሚረባው የማይረባውን በጣም ከብዙ ሰው ጋር አስተዋወቀኝ። እንዲያው አንድ ደስ የሚለኝ ሽማግሌ በጣም ያዝኑልኝ ነበር። መኪናቸው ለሁለት ሰዓት ካቆሙ በኋላ 1500 ብር ጥለውልኝ ይሄዳሉ። በየቀኑ እንዲያደርጋሉ። እኔ እጄ ላይ ብር አይጠፋም። ደስ ብሎኝ ስራ መስራት ጀመርኩኝ። ከሽማግሌው ጋር በጣም ከተቀራረብን በኋላ ግንኙነታችን ወደ ሌላ ተቀየረ። አብረሻችሁ መኖር ጀምረሽ አልኳት፣ እኔም ጥያቄን በማስከተል አብረናችሁ አኖርኩ። ነገር ግን ግንኙነታችን ወደ ሌላ ተቀየረና ከእርሳቸው ጋር ማደር ተላመድኩ። ከእርሳቸው በፊት ወንድ አታውቂም? አላውቅም፣ ልጃገረድ ነበርኩ። ወደሻቸው ነበር? አሁን ወድጃቸው ነበር። ጥሩ ሰው ናቸው። ፓርኪንግ ስራ በጣም አስቀያሚ ነው። እርሳቸው ግን በየቀኑ 500፣ 600፣ 700 ብር እየሰጡኝ ትልቅ ዋጋ ነበር አለኔ። እኔም በጣም ባለውለታዊ ናቸው። ለምን ተለያያችሁ? እሳቸው ባለትዳር ናቸው። እኔ ቅምጥ ማድረግ ይፈልጉ ነበር፣ እኔ ግን አልፈለግኩም። እድሜያቸው ስንት ይሆናል ብዬ ጠየቋት። 60 ያልፋቸዋል መሰለኝ። እየረዱሽ ነበር? እሳቸው ሀሳባቸው ሁሉ ልጅ እንደወልድላቸው ነበር የሚፈልጉ። እኔ ደግሞ እሺ አላልኳቸውም። እኔ በጣም ጠንቃቃ ነኝ። ወንድ ሳላውቅ ስለ ኤችአይቪ ኤድስ በሽታ ያለኝ ግንዛቤ በጣም ሰፊ ነው። ልጃገረድ ሆኜ ከእርሳቸው ጋር ስወጣ እንኳን በኮንዶም ነው የተጠቀምኩት። ልጅ መውለድ ስለማትፈልጊ ብቻ ነው የተውሽ? አዎ ተውኳቸው። ከእርሳቸው ጋር ማውጣት ብጀምር ደላላው ያገናኘ ሽማግሌ ቤት ነበር የምኖር። ከእርሳቸው ጋር ከሄዱበት መጡ። የቤት ሰራተኛ ተብዬ ብገባ በገንዘብና በአንዳንድ ስጦታ እየደለሉ አብረን መኖር ጀመረ። 25 ቀን አብሬያቸው ኖሬያለሁ። የእርሳቸው ፍላጎት ልጅ ነው። ብዙ ብር እየሰጡኝ ይደልሉኝ ነበር። ደላላ ወደ እርሳቸው እየወሰደኝ ሆን ብሎ እንደነበር የገባኝ በኋላ ላይ ነው። ፓርኪንግ እየሰራሁ አብሬያቸው መኖር ጀመርኩ። የፓርኪንግ ስራ ከብዙ ሰው ጋር ስለሚያስታውቀኝ ከስድስት ሰዎች ጋር ወጥቻለሁ። ፓርኪንግ እየሰራ ምንድን ነው የሚሉሽ? በጣም ልጅ ስለሆንኩኝ እቀላቸዋለሁ መሰለኝ። አንዳንዶቹ 500 ብር ሰጥተውኝ ይሄዳሉ። ተመልሶ ሲመጡ አቀባቸዋለሁ። አንዳንዶቹ ደግሞ ጉዳይ ሳይኖራቸው መኪናቸውን አቁመው አውርተውኝ ይቀጥሩኝና ይሄዳሉ። ሁሉም ባለትዳር ቢሆኑም ከኔ ጋር ወጥተዋል። ብር ይሰጡሻል? አዎ ይሰጡኛል። ስንት? 500፣ 600 ብር ይሰጡኛል። ስሙ ፓርኪንግ ይባላል እንጂ የቡና ቤት ስራ ነው የሚሰራው ማለት ነው። እኔ ብቻ እኮ አይደለም፣ ብዙዎቹ እንደዚያ ነበርን። የአሁኖቹን ባላውቅም በዚያ ጊዜ ፓርኪንግ ስጀምር የነበረው ግን ይህ ስራ ነበረ። ደግሞ ሁላችንም ቆንጆ ስለነበር ብዙ ወንዶች እኛን ለማግኘት ይርበደበዱ ይተራመሱ ነበር። ብዙዎቹ ባለመኪኖች ከኛ ጋር መውጣት ደስታቸው ነበር። ስራ ሳይኖራቸው መኪናቸውን አቁሞ የሚጠብቁ ነበሩ። አብዛኞቹ ባለትዳር በእድሜ ጠና ያሉ ናቸው። ስራው አድካሚ ነው። አንድ ብር ሰጥተው የሚመልስላቸው 50 ሳንቲም መልሶ ወስደው ውሰዱ የሚሉ ጥቂቶች ናቸው። ስለዚህ ለእንደዚህ አይነት ነገር የማጋለጥ እድሉ ሰፊ ነው። እኔ እስከማስታውሰው ድረስ ብዙዎቹ ይህንን ተግባር ጥሩ የገንዘብ ማግኛ መንገድ አድርገው ነበር። ብዙዎቹ ተጠቃሚ ሆኗል። ብዙዎቹ ባለመኪናዎችን ቀጥረው ይሰራሉ። ሚስቶቻቸው አብረው ካሉ ግን እንኳን ሊያናግሩን ቀርቶ ቲፕ እንኳን አይሰጡም። ብቻቸውን ግን ከሆኑ ቲፑን ይሰጡናል። ቆጥረው ያገኙ ነው፣ ቀጥረው ያገኙ ነው። እኔ ገቢዬ ጥሩ ነበር። ታዲያ ወደ ቡና ቤት ህይወት እንዴት ገባሽ አልኩ። ፓርኪንግ ስሰራ ከአንድ ትልቅም ትንሽም ከማይባል ሰው ተዋወቅ። ለአንድ ዓመት ያህል አብረን ኖር። ነገር ግን ህይወት ጭቅጭቅ ሲሆንብን ቡና ቤት ውስጥ ለመግባት ወስኜ ገባው። አብሬው ኖሮ የነበረው ሰው የትዳር ፍላጎት ቢኖረው ለትዳር የሚሆን አይደለም። የፓርኪንግ ስራ ያስተወኝ እሱ ነበር። ነገር ግን ነጋ ጠባ ንዝንዝ ሆነ። በጣም ቅናታም ነበር። በዚያ ላይ ሌት ተቀን ካለመደብኩሽ ባይ ነበር። ያገኘውን እቃ ሁሉ እየወረወረ
ብዙ ጊዜ ጉዳት ሊጎዳ ነበር። ከዚህ ሰው ጋር መኖር ሲያንገሸግሽ ወደ ጅማ ጠፍቼ ሄድኩ። ጅማ እንደመጣኩል እንደሰራው ተመልሼ ወደ አዲስ አበባ መጣሁ። ምርጫሽ ታዲያ ሽማግሌ እንዴት አረግሻቸው? ሽማግሌዎች ይመችሻል ብዬ ጥያቄ ቀጠርኩ። በጣም ይመቹኛል። ሹገር ዳዲ የተባለ ታዲያ ሹገር ዳዲ የተባሉት ያለ ምክንያት መሰለ በጣም አሪፍ ናቸው። የመጀመሪያው ሹገር ዳዲ ስለሆነ ነው መሰለኝ እወዳቸዋለሁ። ጥሩ ይከፍላሉ ወይ? ምስኪኖች ናቸው እኮ። እኔ ወጣት አውጥቶኝ አያውቅም። አጠገቤ ድርሽ እንዲልም አልፈልግም። ወጣቶች አይመቹኝም። ስንት ልክፈልሽ ነው ያልከኝ? ብዙ ጊዜ አዳር አይፈልጉም ታውቅ የለ። ብዙዎች ባለትዳር ናቸው። ሹልክ ብሎ ሾርት ነው የሚወዱት። አልፎ አልፎ ብቻ አዳር ይጠይቃሉ። ለሾርት 1500 ይከፍላሉ። በቀን ከስንት ሹገር ዳዲዎች ጋር ሾርት ትወጫለች? በየቀኑ አልወጣም። ቋሚ ደንበኞች እኮ አሉ። ከእነርሱ ጋር ወጣሉ። ከአንዳንድ አዳዲስ ደንበኞች አሉ። ብቻ በቀን ሁለት ያላጣም። ከዚህ ውጭ ደግሞ ከክፍለ ሀገር የሚመጡ ሹፌሮች እወጣሉ። እነርሱ በጣም ያረጁ ባይሆኑም ትልልቆች ናቸው። ሹገር ዳዲዎች እንዴት ናቸው? እንደነገርኩ ደስ ይላሉ። እኔ በጣም ነው የሚመቹኝ። የጊዜ ጸር ናቸው እንጂ ደስ ይላሉ። እንዴት ከገቡ በኋላ ቶሎ ጉዳያቸውን መጨረስ አይሆንላቸውም። ጊዜ ይፈጃሉ። አንዳንዶቹ እንደወጡ ነው የሚያደርጉት። ብዙዎቹ ግን ፍላጎት እንጂ ያላቸው ስሜት እሺ አይላቸውም። የእነሱ ስሜት ቀስቅሶ ፍላጎት ለማርካት በጣም ይከብዳል። በዚህ ሁሉ መሀል ደግሞ ጊዜ ወስዷል። ሁለት አይነት ሹገር ዳዲዎች ናቸው ያሉት። አንዳንዶቹ እድሜያቸው ቢገፋም ገና ወጣቶች ናቸው። ከኔ ጋር ሲወጡ እንኳን ጠንካሮች ናቸው። አንዳንዶቹ ደግሞ ስሜታቸው አልታዘዝ እያለ ያስቸግራቸዋል። ግን በጣም ያሳዝኛል። የጊዜ ጸር ናቸው ያልኩ ለዚህ ነው። ለሾርት የተመደበው ሰዓት ቶሎ መጨረሽ ስለማይሆንላቸው ጊዜ ይፈጃሉ። ሹገር ዳዲዎች ደንበኝነታቸው ትዳር አላቸው? ያላቸው አሉ፣ የሌላቸውም አሉ። በሁለቱ መካከል ግን ልዩነት የለም፣ ምንም አይመስላቸውም። ከ30 እስከ 35 ዓመት በላይ ከአንድ ሴት ጋር መኖር ነው መሰለኝ ግድ የላቸው። ከኔ ጋር ሲወጡ ምንም አያፍሩ፣ በጣም በነፃነት ነው የሚያወሩት። አስቸጋሪ ባህሪ ያላቸው አልኳ ጥያቄ። ምስኪኖች ናቸው፣ ግን እነርሱ ማባበል መከራ ነው። እንደ ህፃን ልጅ የሚያደርጋቸው ጊዜ አለ። ስሜታቸው አልታዘዝ ያለ ሹገር ዳዲዎች እንደምንም ስሜታቸውን ከለኮስኩ በኋላ ኮንዶም አልፈልግም፣ ልጄ ውለጅልኝ የሚሉ ነገር ግን ሁሉም ያበሳጩኛል። ኮንዶም አይወዱ? ብዙዎቹ ኮንዶም አይወዱ። አንዳንድ ጊዜ ከቡና ቤት ሴት ጋር እንደሚተኙ ይዘነጉታል። ሀሳባቸው ሁሉ ልጅ ላይ ነው። አብዛኛው ልጅ እንደወልድላቸው ይፈልጋሉ። ያለ ኮንዶም የወጣሽበት ሹገር ዳዲ የለም አልኳት። የለም። እሺ አላችሁ። ኤች አይ ቪ ኤድስ ግድ የሚሰጣቸው አይመስለኝም። ፍላጎታቸው ልጅ ብቻ ነው። ይህን ስራ የመተው እቅድ አለሽ? በሚገባ። በዚህ ስራ መቆየት አልፈልግም። እንደምንም ብዬ ራሴ ሰው ለማድረግ እጥራለሁ። ስራ ካገኘው የምተው ይመስለኛል። እኔ የምጠጣውን ይህን የጫት ሱስ የለብኝም። ስራውም ሰልችቶኛል አለችኝ። እንዲህ ተጫወትን ከሚሚዬ ጋር። ሰዓት እላፊ ከሚለው መጽሐፍ ላይ ሹገር ዳዲዎች ይመቹኛል ስላለችው ሚሚ እንዲያካፍልኳችሁ። ሀሳብ አስተያየት ኮሜንት ጻፉልኝ። ይህ እያንዳንዱ የሴት ላይፍ ነው፣ ትማሩበታላችሁ ብዬ በማሰብ ነው። እንግዲህ ውድ ቻናል ቤተሰቦች ሰዓት እላፊ ከሚለው መጽሐፍ ላይ እንዲህ ቁንጽል አድርጌ ያቀረብኩላችሁ። በሌላ ታሪክ እስከምንገናኝ ባባይ ቻው።